ኦሪት ዘፍጥረት ምዕራፍ 24 ቁጥር 59 ምዕራፍ 24 ቁጥር 59 ጌታቸው ርብቃን ሞግዚቶቿ የአብርሃም ሎሌዎችን ሰዎችን አሰናብቷቸው ርብቃንም መረቋት ቁጥር 60 ርብቃንም መረቋት አንቺ ጌታችን እልፍ አላፋት ሁኚ ዘርሽም የጠላቶችን ደጅ ይውረስ አሏት ይላል። እልፍ አላፋት ሁን በምሬሱ አሜን። ጆቻቸው ከፈርጉና ዛሬ ምሽት ብሉ የመብዛት እልፍ አላፋት የመሆን ምሽት ነው ብሉ። አሜን አሜን። አብራችሁ ከተናገራችሁት ይህ ቃል በኢየሱስ ይሁንላችሁ። አሜን። አሳቡ ስለምታውቁት አጠራጠር አድርጌ ከተናገርኩኝ በኋላ ለሁላችሁ ዛሬ ባላችሁ ከድጭኝ ጸልላችኋለሁ። በክርስቶስ ኢየሱስም ይህ ምሽት ለእናንተ እልፍ አላፋት የምትሉበት ምሽታችሁ ነው። በቃ የሆነ እየመለመሩ እየደከሙ እያጡ እየወደቁ ግራ እየተጋቡ የማየድ ቀንበር ብትመስ አሜን። አይኔ ላይ ችግር አለ፣ ኬዝ አለ፣ አይኔ ላይ ኬዝ አለ። ዛሬ በጌታ በኢየሱስ ክርስቶስም ይህ በአይኖች ላይ ያሉ የትኛውም ጨለማ በኢየሱስም ፈረሰ። አሜን በሉለት። አሜን። አይኔ ክፈትና ይሁን። በሆነ ጊዜ ወደ ሳውዝ አፍሪካ ለመሄድ ፕሮሰስ ጀምረ ነበር። ይህን ፕሮሰስ ያቋረጥኩ በአይኔ ምክንያት። አሁን እንትን አካባቢ ወደዚህ ወደ ምንድነው የሚባለው ምስራት ገብርኤል አካባቢ የሆነ ስራ እየሰራ ነው። ስራ እየሰራ ነው። የት ምስራት አካባቢ? ሆሳና አካባቢ ሰዎች ጋር ሆሳና። ኦኬ። ለጌታ ክብር አድርጉ። እንደ ስብሰባ ተቀመጡ። ለጌታ ክብር አድርጉ። ኤልሶ ዛሬ እንደ እግዚአብሔር ነው ወደዚህ ጉባኤ የላከ። ከጥቂት አዳቶች በኋላ ከጥቂት ግዚያቶች በኋላ ቀን ኖርማሊ ቀላል አይኖች የሆነ ነገር መጥቶ ይወጋና እኔ ማየት ወደማይችልበት ደረጃ ለቀየሪ በነበር የነበረ እህ ተመራፍስ ሰላም ህይወት ላይ ያለው ጨለማ ነው በኢየሱስ ደም ዛሬ ፈረሰ። አሜን አሜን በለው በጌታ በኢየሱስ ዛሬ ምሽት በኢየሱስ ስም ፈረሰ። አሜን። በቃ ጤናለሽ ዛሬ በቃ። አሜን አሜን። በዚህ መከነ ወዳት እንትን ነገር እንዳት እግዚአብሔር ጊዜውን ጠብቆ ያመጣችላት ሌላለ ይሁን ስማኝ። እግዚአብሔር በገንዘብ በጣም ይባርካል። አሜን አሜን። አቦ ዳሊባይስ አሜን። እንደዚህ እየተቀያየሩ ያሉ ነገሮች አሜን። ያለ ቦታችሁ የተቀመጣችሁ ዛሬ ወደ ቦታችሁ አሜን። በቃ ያንተ ቦታ ያልሆነ የትኛውም ነገር ዛሬ ይላካ። አሜን። እጅ ተፋግና ይላከኛል በለሽ። ታክሲያ መንገና በብዙ እጥፍ ያረጋል። ባታ ካለ ዛሬ ከበረ ሻውሬ ላይ አክፍቶ አንተ አሁን ሊሆነ ቦታ ላይ እየሰራለው ግዚያር ሱመሩ ወደ ወዳን ተበከበ የምትገባበት እና እንቃ የሰልብ ተዋቅ ነበር። ሰውየው ከአብርሃም ቤት ነው ተልኮ የመጣ። ለአብርሃም ልጅ ምስት ፍልፍል ለጋር የመጣ አብርሃም ሰውየው በላከበት ምልክት ሁሉ መንገዱ ተቃንቶላ ኦሬዲ ወደሚፈልግበት ደረጃ ደረሰ። ነገር ሁሉ ልክ ነው። ረቃሪ ታከዳ ለምንም ችግር የለውም። ነገር ግን አንድ ስር ቀኑን ጋር ገነ ከኛ ጋር መቆየት አለበት ብሎ ባለው ጊዜ አያል እግዚአብሔር መንገዴን አቃንቶልኛልና አታዘገዩት መቆየት አልችልም። ከዚህ በኋላ ርብቃ እዚህ ቤት መቆየት አይጠበቅባትም። ወደ ታየላት ነገር
ሰላም ይሁንለታል ለናገረ ብሄረ በጌታ በኢየሱስ እንደ ተደረሰ በኋላ እግዚአብሔር ከተናገረ በኋላ አይተው ያያል አይ አይሆንልህ አይ አታደረግልህም ያለ መርካም መስለም ያዘገይ ያለ የትኛው ነገር ዛሬ በኢየሱስ ስም ፈረሰ እጅ ተፋግና ፓጣ ይመስል አዎ ለራይ የማይመች ለአገልግሎት የማይመች ለኑሮ የማይመች ለታሰበልኝ ነገር የማይመች ለታየልኝ ነገር የማይመች ለተናገረልኝ ነገር የማይመች አቅፎ የያዘ ሰፈር ውስጥ ያለው አካባቢ ላይ ያለው ዛሬ ግን በጌታ በኢየሱስ በላከኝ አፉ ባል ነገር እንደ እግዚአብሔር አፍ በአንተ ላይ ተናገሩን ተሰበረ እጅን ከፍ አድርግና አዘንብ እጠናለሁ በለኛ እዚህ ናችሁ እዚህ ናችሁ ወይ እግዚአብሔር ምስክር ነው ዛሬ ምሽት ካላችሁበት ከትኛው ስፍራ እግዚአብሔር እናንተ ወደ አሰበበት ስፍራ ዛሬ ሽኝት ይሆንላችሁ አሜን ያለውና በቃኝ በቃ ቻው ቻው ማይደር በቃ ለናገረኝ ነው ጓደኞች ያሰናብቷል ሰፈር ያሰናብታል ኢኮኖሚ ያሰናብታል ድህነት ያሰናብታል ሰፈር ያሰናብታል ኑሮ እንዲሆን መከተል አይችልም ከዛሬ ጀምሮ በኢየሱስ ስም አሜን እጅ ከፋርግና አሜን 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 በሉስ Honoria. Hatusa. Atai impreso kutr paris. Ezame basabat daraja yatabakut kibur ust yemiasgebatu sochu. Amen. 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 Hey. Dare yaun tabitar yemiasge. Tibit mannagere anta antar wede tagel kibur anta mousat demay garayaga. Zare tibit le nagri arlo yemata. Tibit bargit tanagro presenter honecha. Zare gin tanagari gam mitgenani betmeshet. አሜን አሜን ብለ ስትቀበል ነገሩ በህይወት አካል መልስ ያመጣ ብዙዎቻችሁ ቆአው
ያላችሁ ስፍራ ዛሬ ስለነበር ይወላችሁ አሜን አሜን ስለናን ታብኙ የመጣው በክርስቶስ ኢየሱስም እግዚአብሔር እናንተ ወደ ፈለገበት ምህረት ማግባት ይሆንላችሁ አሜን አሜን ካላችሁ በኢየሱስም ዛሬ ይቃል ሆነ ተሩሯችሁና በመንገዳችሁ ይቃል በኢየሱስም ሆነ አሜን ነው የሚፈልጉ አይሆንልህም ደረጃ አይመጥንህም እዚህ ነው የምትቀረው ኢንተርናሽናል
ያለ ሰማይ የምከፈትበት አሜን። አንል የምለው የሆነ ሰማይ ይጣጣ የምቀበለው ሰው አለ። በቃ የነበረክበት ይወዛል ይለቃ። አሜን። ይታችሁ ርቃው ያው የስልብ ፕሮግራም እናደርግልሻለን። በቃሽ አው የዚህ ሀገር ኑሮ በቃሽ አው ከኛ ጋር ኑሮ በቃሽ አው ወደ Hallelujah.